ምቁጣላ ይሰርፍም ዝኾን ናይ ፋጫ ሆም ካና ላዕላይ ውን ምቁጣላ ይኾን ግን ሃሳብ መጡ ከኔ ማይተ ከሆነ በወረረበት አካባቢ ሁሉ አርሶ አደር ነው የሚገለው። አሸባሪው ተነግም በያዘባቸው አካባቢዎች ሁሉ የአርሶ አደሮችን ንብረት ነው የሚያወድመው። ስልጣን ካላገኘን አገሪቷ ትበተን የሚለው ዓላማቸውን ለማሳካት የመጨረሻው ትጥቃቸው ይመስለኛል። ወጥራት ገለ ዘለው ከደን አባካም ውስጥ ተንተን ገለ ከወጥኛ ዘለና አጣና ሐል ትራይት አዲስ አበባን ገለ እንደር ካልኮ አንድ እንቅስቃሴ ብሉ ይዝናል ዘለና ወያኔዎች ከኦሮሞ ነጻነት ግንባር ጋር ብቻ ሳይሆን ከኦሮሞ ህዝብ ጋርም የነበረው የጣላትነት እንጂ የወዳጅነት አልነበረም። ሞቱማ ጁንታ ወሊን ይሄ ከጁንታው ጋር መጣመር የህዝቡን ፍላጎት አለማወቅና መቀላቀል ይሆናል። ስለዚህ እኔ ደግሞ በዚህ አልስማማም በማለት ራሴን አግልያለሁ። ይስምካና ይራካንከይ ዳቢ መታቆቲ ሙርቴሰ ቴሮሪዝም ኢዝ አ ጀነራል ፊቸር ኦፍ ቦዝ ቢሊቭን ማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት። ያንት ኦፕሬሽን ያዘ ተረፈና እሱ ናይ መሃል አካባቢ ያለው አዲስ አበባን ገለን እሱ ትራዩ ኃይል ካትና ግን እኔ ወልሃንት ዘይሐሱ አብ አንድ ኦፕሬሽን ብቻ ነው የቀረን እሱም የመሃል አካባቢ ያለውን ማለት ነው። ሌላ ነው የማልዋሽው በመስራቅ አካባቢ ብዙ ኃይል የለንም። ሌላውን በአንድ ላይ ሆነን እንጨርሳለን። አሳገነን ውድ አጠገብ የለን። ይህ በብሔራዊ መረጃና ደህንነት አገልግሎት የተያዘ በአሸባሪው ሸኔ መሪ ጃልመሮና በህወሓት ከፍተኛ ሰዎች መካከል ሀገር ስለማፍረስ በስልክ የተደረገ የጥፋት ምክክር ነው። ኔትወርክ ነው መሰለኝ። አሁን ኔትወርክ ነው እየተቆራረጠ ነው ምክንያቱም እኛ እየተጓዝን ስለሆነ። ንጎ ነግሩ ሚኖሩ ትወዲ ሳታጣራ ነበ ንጎ ከም ተራከኩም ቀርኩም ከም ዘለኩም ከማን አድሩኒ ይዘለ ጧት ላይ ልጁ ነግሮኝ ነበር ካንተ ጋር እንደተገናኛችሁና እንዳወራችሁ እንዲሁም እየቀረባችሁ መሆኑንም አሳውቆኛል። ዋዋ አው ነው እጂ ናትናውን ሃውስ ለዘለ ከኔ አድርኩም በሐንጻ አሳልኩም ከም ትክዱ በለ እሱ ሐለፍኩም ጀነራል ከማን አድቃኒውን ተዘራሪኛ ነውና አሁን አሁንኛም እዛ አካባቢ ስላሉ አሁን እንዴት ብላችሁ በአንድነት ተቀናይታችሁ እንደምትሄዱ ምናምን ካላፊያችሁ ከጀነራል ጻድቃን ጭምር ተነጋግረን ነበር። ዋዋ አሁን አሁን ቲፒኤልኤፍን ማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት። የሙቀጫ ልጅ እናቱን ካልወቀጠ እናቱን ካረገጠ ስራውን አይሰራ። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ ኢትዮጵያን በመዝረፍ ኢትዮጵያን በመከፋፈል ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። አሁን እየሆነ ያለው እሱ ነው። እዛ ሲያልቅ ሌላም ቦታ ማባላቱ ፋይናንሱ ገንዘቡ የሚበተነው በዚያ መንገድ ነው። እነዚህ ማፊያ ቡድኖች ናቸው። ያው ጭቃን የተሞላበት ሸኔም አይተ ከሆነ በዋነኛነት በተለያየ ሚዲያ በደንብ ታሪኩን ከተከታተልኩ በወረረበት አካባቢ ሁሉ አርሶ አደር ነው የሚገለው። የአርሶ አደር ቤት ነው የሚያቃጥለው። የአርሶ አደር ንብረት ነው የሚዘርፈው። የአርሶ አደሩ ማህበራዊ ኢኮኖሚያዊ ሁኔታዎች ነው የሚያወድመው። በተመሳሳይ መልኩ የወራሪው ቡድን የአሸባሪው ትነግም በያዘባቸው አካባቢዎች ሁሉ የአርሶ አደሮችን ንብረት ነው የሚያወድመው። የአርሶ አደሮችን እንስሳት ነው የሚያወድመው። አሁን በቅርቡ እንኳን የአፋር ላይ የፈጸሙት አሰቃቂ ድርጊት ከዚህ የመነጨ ነው። ስለዚህ ሁለቱም በባህሪም በገጽታም አንድ ናቸው። ውሳኔ ቁጥር 10 2013 ሆኖ መጽደቁን የምትደግፉ
እሺ አመሰግናለሁ። የምትቃወሙ ተቃውሞ ወያኔ ሀርነት ትግራይ ህዋትና ሸኔ በሽብርተኝነት እንዲሰየሙ የቀረበው የውሳኔ ሀሳብ በአንድ ታቅቦ በተቀረው የምክር ቤት አባላት በሙሉ ድምፅ ጸድቋል። ውሳኔ 10 2013 ሆኖ ጸድቋል። So unusual marriage between these two groups which they have acknowledged publicly. የሁለቱ ቡድኖች የማይሆን ጋብቻና ሀገሪቱን ለማተራመስ እንደ አንድ ሆኖ ለመስራት መወሰናቸውን ይፋ ማድረጋቸው ሽብርተኝነትን የሁለቱም ተፈጥሯቸው እንደሆነ ያረጋግጣል። ለዚህ ነው ሚሊዮኖች የሚወከሉበት የህዝብ ተወካዮች ምክር ቤት አስቀድሞ በሽብርተኝነት የፈረጃቸው። Ethiopians have already declared these two groups. ያው ሁለቱም ተጣምሮ እቺን ሀገር የማፍረስ የሚሰሩ ስራ ናቸው። ስለዚህ ጥምራታቸው አላማውም ያው ነው። ህዋትን ማይታችሁ ከሆነ ልክ ጦርነት ሲጀምር ከሰማይ በታች ያለው ማንም የኛን አላማ የሚደግፍ ከሆነ አብረን እንሰራለን ብሎ ኦቲፒኤልኤፍ መግለጫ ሰጠ። ያኔ አባይን የዳሴ ግድብ ግንባታ ግብጽ ስትቃወም ትክክል ነው ብሎ ግብጽ የምትደግፈን ከሆነ አብረን እንቆማለን ብሎ መግለጫ ሰጠ። ሸኔም ያው ነው ማለት ነው። ስለዚህ አላማቸው ሀገርን ለማፍረስ እቺ ሀገር ላይ በሰላም ህዝቡ አብሮ እንዳይኖር ለማድረግ የሚደረግ ስራ ነው። ኢትዮጵያን ማድማት፣ ኢትዮጵያውያንን ማጉደል ያሸባሪ ህወሓትና ጀሌዎቹ የየዕለት ተግባር ከሆነ ውሎ አድሯል። ሁሉም በግልጽ እንደሚያውቀው ህወሓት በኢትዮጵያ በአራቱ ማቅጣጫ ጦርነት ደግሷል። ሞት ወደ ሁሉም ቤት እንዲገባ አድርጓል። ለዚህ መከታይ ወንድሞቻቸው ሁለት ትንሽ ወንድሞቻቸው አንድ ትልቅ ወንድሜ ነው አንድ ወንድሜ ልጅ ነው አራት ናቸው የሞቱ። ዲያለ ግፍ ተፈጠረ። ዲያለ አይድረስባችሁ። ብዙ ጉዳት ደርሷል። ብዙ ንብረት ወድሟል። ብዙ የዘረፋ ድርጊትም ተፈጽሟል። በጣም ብዙ ሊባል የሚችል ለህዝብ አስባለሁ ብሎ ከህዝብ ውስጥ የወጣ ህዝብን አይነካም። ግን ይሄ ለህዝብም አስብም ለህዝብም አይደለም፣ ሌላ አላማ አለ። ያን አላማ ለማሳካት የራሱንም አልቶ ከዛ በላይ ደግሞ በኦሮሚያ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦችን የመጉዳት በጣም ብዙ ሙከራዎች ተደርጓል። በጣም ብዙ ጥረቶች ተደርጓል። በየጊዜው እንሰማለን፣ እዚህ ጋር 100 ሰው ሞተ፣ እዚህ ጋር ይሄን ያልተቃጠለ፣ ይሄን ያልጠፋ። እነዚህ ነው የኦሮሚያ አስተዳዳሪ ስለነበርኩ የተባሉትን ቦታዎች እስከነ ቀበሌያቸው አውቃቸዋለሁ። ያ ህዝብ እንዴት አብሮ ይኖር እንደነበር አውቀዋለሁ። ምን አይነት ግንኙነትና ዝምድና እንደነበረውም አውቃለሁ። በምን ያህል ደረጃ አብሮ ተጣምሮ ሲኖር እንደነበረም አውቀዋለሁ። ስለዚህ ጉዳዩ የህዝቡ ከህዝቡ ጋር የሚያያዝ ምንም ነገር የለውም። ይልቁንም እየደበቀ የሚያሳልፍ እየደበቀ ጉዳት እንዳይደርስባቸው የሚያደርግ ጉዳት የደረሰባቸውንም እንደ አዲስ ቤት እየሰራላቸው እየመገባቸው የሚያኖር ህብረተሰብ ነው ያለው። ይህ ሸኔ መመሪያ እየተቀበለ የሚፈጽም ነው የሚመስለኝ። ከኦሮሞ ህዝብ ባህል፣ ከኦሮሞ ህዝብ ፍላጎት በጣም በጣም ውጪ የሆነ ተቀባይነት ያሌለው የተረገመ ተግባርን ሲፈጽም የፈጸመ ነው ብዬ ነው የማምነው። ባህሪያቸውም አንድ አይነት ነው። የህወሓት ጁንታውም ባለፉት 2 አመታት ከ7 አመት ያጠፋው ሳይንስ ባለፉት 2 አመታት በጥፋት ላይ ሲሰማራ፣ በሌላ መልኩ መንግስት ያለፈውን በይቅርታና በፍቅር እንሻገር ብሎ ያለፈውን ፋይል ዘግቶ ወደፊት የምትገነባው ኢትዮጵያ ላይ ትኩረት አድርገን የጋራ ቤታችንን ለሁሉም ኢትዮጵያኖች የምትጠቅም ኢትዮጵያን እንገንባ ብሎ በሚያደርገው ጥረት
ህዋትም ይሄን እድል መጠቀም ሳይችል ቀርቶ ይልቁንም የጥፋት እንትኑን አንዱ የጥፋት መፈጸሚያ መሰራው ኦነግ ሸኔ ነው። የህዋት ጁንታ በተለይ በኦሮሚያ ክልል የሚፈልገውን ጥፋት የሚያስፈጽመው በኦነግ ሸኔ ነው። ያው መቆጣና ይፈርሁን ዝሆን ዝና ይፋጫ ሆም ካናል ላይውን መቆጣና ይሆን ግን ሀሳብን መጥ ያው እንግዲህ መቀጠላችን አይቀርም። በዚህ በፋጫ አድርገን ከዚያም በላይኛው መቀጠላችን አይቀርም። ግን አንተ ወዳለበት እስከምንመጣ ነው ዝሆነ ቡድን ተስለሃለ ወይ ባዕላ ሀያት መጥሞ ቡድናት ሀገር ካይድ ረክሳው ሽዑግን በቃ የሆነ ቡድን ብትልክልኝ ወይንም ራስ ብትመጣ ከዚያም ቡድኖችን አስተባብር ብዬው ነበረ። እስከዚያው ግን አሁን የጭፍራውን ሚሊ እስከምናደርሰው አሁን ብትልክልኝ እሱ ስቃ አድህሪት ከምዘለ ካዩ ነገረን አቅድሚት ዘሎ አግም አሁን እሱ አንተ ከኋላ እንዳለህ ነው የነገረኝ። ከፊት ያሉትን የሆነ ሰው ካለ አንተ አገናኛቸው እንጂ የሆነ ስተት ምናምን እንዳይፈጠር እያንዳንዷን የአሸባሪዎቹን ቡድን እንቅስቃሴ መንግስት ያውቃል። ምን ውጤት ለማግኘት እንደሆነም ያውቃል። በጋራ የሚያሴሯትንም እያንዳንዷን ነገር ያውቃል። እያንዳንዷን ነገር እያወቀ ግን ሁሉንም ነገር አውጥቶ እንትን ማድረጉት ጠቃሚ ስላልሆነ እንደየ ሁኔታው እየታየ ህብረተሰቡን ይበልጥ ተጠቃሚ የሚያደርገው ላይ ትኩረት እያደረገ አንድነትን በሚያረጋግጥ ነገር ላይ ትኩረት እያደረገ የትግራዋይ ወንድሞቻችን እህቶቻችንም ጥቅም በሚጠብቅ አኳን ስለሚንቀሳቀስ ነው እንጂ ከመንግስት የተሰወረ አንዳችም ነገር የለም። ሸኔ በእያንዳንዱ አቀን ምን እንደሚያደርግ መንግስት ያውቃል። ሰሜን እዝን በማጥቃትና በማዋረድ ኢትዮጵያን የማፍረስ ጉዞን ከፍ አድርጎ የቀጠለው አሸባሪ ቡድን ለዚህ እኩይ ዓላማው ስኬት በግብራቸው ህወሓት በስማቸው የየአካባቢውን ቋንቋ ከፊት ያስቀደሙ የጥፋት ቡድኖችን በአምሳያው ሰርቷል። ላለፉት 20 ዓመታት የት ነበረ ይሄ ሽፍታ? ለምንድን ነው አሁን የሚያደርገውን ነገር ያላደረገው? ከየት መጣ መሳሪያው፣ ትጥቁ፣ ገንዘቡ፣ ስልጠና የሚወስዱ የት ነው? ይሄ ለኢትዮጵያ ህዝብ ግልጽ መሆን አለበት። በዚህ ውጊያ 300 የሚጠጉ የዚህ ሽፍታ አካላት ትግራይ አግኝተናል እየሰለጠኑ። ቲፒኤልኤፍ ጁንታ ለሸኔ ስልጠና ይሰጣል፣ ያሰለጥናል፣ መሳሪያ ያስታጥቃል፣ የገንዘብ ድጋፍ ያደርጋል። ይሄ እንደ ኦሮሚያ ፖሊስ ኦነግ ሸኔ ህዝቡ ላይ በሚፈጥረው ሽብር ባደረግነው ክትትል ቁጥጥር ስር የዋሉ የተገኙ መረጃዎች ይህንን ያሳያል ማለት ነው። ስለዚህ ቲፒኤልኤፍ ሸኔ እንደሚያሰለጥን፣ የመሳሪያ ድጋፍ እንደሚያደርግ፣ የገንዘብ ድጋፍ እንደሚያደርግ ግልጽ ነው ማለት ነው። ይሄ ከዚህ በፊቱም ግልጽ ከማድረጋቸው በፊት ግንኙነት እንዳላቸው አብሮ እንደሚሰሩ አብዛኛው የእኛ እጅ የገቡትም ትግራይ ሄዶ ሰልጥኖ እንደመጡ ይታወቃል ማለት ነው። አሸባሪ ህወሓት የመጨረሻው መጀመሪያ ብሎ በሰሜን ኢትዮጵያ ጦርነት ሲከፍት ደቡብ፣ ምስራቅና ምዕራብ ኢትዮጵያ ሰላም ሆኖ እንዲቆዩት አስቦ አይደለም። የህወሓት የሞት ድግስ መላ ኢትዮጵያን ተሻግሮ የአፍሪካ ቀንድን እስከ ማተራመስ የዘለቀ ነው። ለዚህም ነው በኦሮሚያ ክልል ሸኔን መስርቶ ከሞት ወደ ሞት እየተጓዘ ያለው። የሁለቱ የሽብር ቡድኖች ጥምረት ህወሓት በኦሮሞ ህዝብ ላይ ያደረሰውን በደል ለሚያውቁ ዘይትን ከውሃ እንደማዋሃድ ነው። መጀመሪያ ደረጃ ወያኔ የኦሮሞ ነጻነት ግንባርን ሲፈልገው የነበረው ሊጠቀምበት ነው እንጂ በኩልነት ለዲሞክራሲ፣ ለፍትህ፣ ለነጻነት አብሮ ለመስራት አይደለም። ጀሌው ሆኖ እሱ ስር ሆኖ የኦሮሞን ህዝብ እንዲያስተባብርለት ወይንም ደግሞ የኦሮሞን ህዝብ ከሱ ጋር እንዲታገል ለማድረግ በማሰብ የተደረገ ነበር ማለት ነው። ስለዚህ በወያኔዎች አመለካከት ኦነግ ስትራቴጂክ ሳይሆን የታክቲክ ወዳጅነት የዛ አይነት ነው እንጂ
ዘላቂ የሆነ እስከ መጨረሻው አብሮት ሊዘልቅ የሚችል ግንኙነት መፍጠር አለመፈለጉ ነው ማለት ነው። በዚህ ምክንያት ተስማምተን አብረን ለመሄድ አልቻልንም። ከዛ በኋላ 1983 ከደርግ መውደቅ በኋላ ድርጅቱ በቻርተር ምስረታ ውስጥና በሽግግር መንግስቱ ሲሳተፍ ነበር። በዚህ ወቅትም አብሮ የመስራቱ ሁኔታ ፈጽሞ አልታየም። ከመጀመሪያው ጀምሮ በምዕራብም በምስራቅም ግጭቶች ሲካሄዱ ነበር። በመካከላቸው አብሮ እዚህ እያሉ ለዚህ መነሻው ያው እንደተባለው እንግዲህ የሁለቱ ዓላማ ለመሳካት ወያኔ የሚፈልገው የኢትዮጵያን ህዝቦች በሙሉ በአገዛዙ ስር አድርጎ የፈለገውን ለመተግበርና እንደፈለገው ገዝቶ ለመኖር የሚሻ ቡድን ነው። በበኩላችን ደግሞ ይህንን ስንቃወም ነበር። በኦሮሞ ነፃነት ግንባር ላይ በግልጽ የታወጀ ነበረ። በሁርሶ ብዙዎቹ የኦሮሞ ነፃነት ግንባር ሰራዊት እንካፕ ሆኖ ነበረ። እዛን ተገለዋል። አጋሮ እንደዛ ነው። በሌሎች አካባቢም እንደዛ ነው። በተጨማሪ በህዝባዊ አደራ የሚል መጽሔታቸው ላይ በግልጽ አውጥቶታል። የኦሮሞን ኤሊቶች እንዴት ኢሊሚኔት ማድረግ እንደሚችሉ፣ ነጋዴዎችን እንዴት ማደህየት እንደሚችሉ በኦሮሞ ነፃነት ግንባር ስም ጠባቦች ናቸው ተብሎ የተገደሉ የታሰሩ በኦሮሞነታቸው የሚኮሩ ሰዎች እንደዛው ነው እንትን ያሉት። በአማራም በሌሎችም እንደዚሁ የተለየ ስም ተሰጥቷቸው ሲገደሉ ነበሩ። በኢሬቻ ላይ 800 ወጣቶች ናቸው የተገደሉት። ተቁጥሮ የሚያልቅ ነገር አይደለም። ሰው ከዚህ የተነሳ የወያኔዎች ከኦሮሞ ነፃነት ግንባር ጋር ብቻ ሳይሆን ከኦሮሞ ህዝብ ጋርም ጠላትነታቸውን አሳይተው፣ ምክንያቱም በኦሮሞ ነፃነት ግንባር ስም ብዙ ሰው ያለቀው አባል ያልሆኑም ይገኙበታል ማለት ነው። በአጭሩ ይሄ ነው። በእኛና በእነሱ መካከል የነበረው የጠላትነት እንጂ የወዳጅነት አልነበረም። ለዚህ ነው የኦሮሞ ነፃነት ግንባር አመራር ውጪ የቆየው። ሌላ ምክንያት የለውም። እንገባም ደግሞ ሲደረግ የሆነ ለውጥ ሲመጣ እነሱ ኦፖዝ አድርጎ ነበር። ከኢህአዴግ ድርጅቶች ቲፒኤልኤፍ ነው ኦፖዝ ያደረገ። እንደሚታወቀው ባለፉት 27 ዓመታት የአሸባሪው ህወሓት ያልቀጠቀጠው ያልገረፉ የህብረተሰብ ክፍል ኢትዮጵያ ውስጥ የለም። ኢን ፓርቲኩላር ደግሞ በተለይ በኦሮሚያ የኦሮሚያ ወጣቶች በነፃነት እንዳይናገሩ፣ መብትና ጥቅሞቻቸውን እንዳይጠይቁ በኦነግ ስም እየፈረጀ ኦነግ አሸባሪ ነው፣ ኦነግ ፋሽስት ነው፣ ሀገር በታኝ ነው እያለ የኦሮሞ ወጣት ተሰባስቦም ሲሄዱ እነዚህ ኦነግ ናቸው። የኦሮሞ ወጣት በሰርግም በለቅሶም ቦታ ሀዘኑን፣ ብሶቱን፣ ደስታውን በራሱ በባህላዊ መንገዶች በሚገልጽበት ሁኔታ ይሄ እንዲህ አስበዋል እንዲህ ያሉት የኦነግ አስተሳሰብ ስላላቸው ነው በሚል ያልተገረፈ እስር ቤት ያልገባ አልነበረም። በተለይ ባለፉት 10 ዓመታት እኮ የኢትዮጵያ እስር ቤቶች ማለት እኮ የኦሮሞ እስር ቤት ማለት ነው። በህዝብ ላይ የደረሰን በደል እንደ ዘበት እንዲረሳ የሚፈልገው ህወሓት አሁንም በሸኔ አማካይነት የኦሮሞን ወጣቶች ሊማግድ ሌት ተቀን ይሰራል። በብሔራዊ መረጃና ደህንነት አገልግሎት የወጣው መረጃ ይህንን ያረጋግጣል። አበናትና አብገጠራት ገለ ገለው ከደም አባን አምስተን ፐርሰንት ገለ እኮ ወድኛ ገለን አታመሀል ጥራየት አዲስ አበባን ገለ እንበር ካል እኮ እኛ በገጠሩ አካባቢ ያለውን 75% ጨርሰናል። መሀል ያለው ነው አዲስ አበባ ምናምን የቀረን፣ ሌላ መንግስት ምንም እንቅስቃሴ የለውም ተቆጣጥረነዋል። ኧረ በቃ አሁን ጥሩ ፖዚሽን ላይ ነው ያለነው፣ ጊዜ አንስጣቸው ብቻ። መቀሌ ላይ ወደ ሰራዊቱ ከመተኮሳቸውና ሰራዊቱን ከመውጋታቸው በይፋ ጦርነት ከማወጃቸው በፊት የፌዴራሊስት ኃይሎች ብለው ነው የሰበሰቡት። የፌዴራሊስት ኃይሎች ብለው ሰብስበው አንድ ሌላ ነገር ለመፍጠር ነበር ሙከራ ያደረጉት። ስለዚህ ያ የፌዴራሊስት ኃይል አልተሳካም።
ለክፉ ቀን ያስቀመጡትን ሸኔን አጋራችን ነው ብለው አብሮ ገቡ። ስለዚህ ሸኔ ከውሃት ጋር አገር ለማፍረስ ተፈራርመናል ብሎ መግባቱ በመጀመሪያ ደረጃ በበጎ አስተሳሰብ ወደ ሰላማዊ መንገድ እንዲገቡ ጥረት ያደረገውን መንግስት ከማክበርና ከማመስገን ይልቅ ክደውታል። ሁለተኛ ኢትዮጵያን ህዝብ ክደውታል። ሶስተኛ ደግሞ ከሁሉም በላይ ቶክስ መጀመራቸው ራሱ ውጊያ ውስጥ መግባታቸው የኦሮሞን ህዝብ መካድ ነው። አሁን ደግሞ ይባስ ሆኖ የኦሮሞን ህዝብ ክደውት አገር የማፍረስ እንትናቸውን ይዘዋል እና በእኔ እምነት ዛሬ የተጀመረ ውል ሳይሆን በድንገት የመጣም ሳይሆን ረጅም ጊዜ አብሮ የነበረ እና ለክፉ ቀን ይህን አይነቱን የሀገር የማፍረስ ስልጣን ካላገኘን አገሪቷ ትበተን የሚለው አላማቸውን ለማሳካት ያስቀመጡት የመጨረሻው ትጥቃቸው ይመስለኛል። በአጠቃላይ ህወሓት በኢትዮጵያ ውስጥ በተለይም በኦሮሞ ማህበረሰብ ውስጥ ሰላምና መረጋጋት እንዳይመጣ፣ በአማራና በኦሮሞ መካከል ሰላም መረጋጋት እንዳይመጣ ከፈለፈላቸው ድርጅቶች አንዱ ሸኔ ነው። በዋነኛነት በአማራም ውስጥ ሰላም እንዳይፈጠር፣ በኦሮሞም ውስጥ ሰላም እንዳይፈጠር፣ ሁለቱን ትላልቅ ብሔሮች ደግሞ ቢጋጩ ወይም በመካከላቸው ሰላም ከሌለ ኢትዮጵያን የማፍረስ እቅዱ ይሳካል በሚል አስቦ ሲንቀሳቀስ ነው የነበረው። ይሄን ከእንቅስቃሴን ባሻገር መቀሌ ላይ ቀደም ብሎ ወደ ጦርነቱ ከመገባቱ በፊት ሰብስቦ የተለያዩ ስትራቴጂዎችን ነድፎ በገንዘብም በማቴሪያልም ሲረግፍ ነበር። የግናዊ መከላከያ ሰራዊታችን የሰሜኑ ዕዝ ላይ ጥቃት በተሰነዘረበት ወቅት መከላከያ ራሱን በመከላከል ሂደትም የሸኔ ቡችሎች እዛ ሲሰለጥኑ እንደነበረ፣ አብሮ ሲዋጉ እንደነበረ ጋር ነው ኢትዮጵያ ሕዝብ ያውቃል። ስለዚህ እጅና ጓንት ከመሆንም አልፎ ኢትዮጵያን በጋራ የማፍረስ እቅዳቸውን ተግባራዊ እያደረጉት ነው። ኦነግ በትጥቅ ትግል ላይ እያለ ኤርትራ ውስጥ ለዓመታት የቆየው ጃንመሮ አሁን ከህወሓት ሰዎች ጋር በቋንቋም በተግባርም በቀላሉ ተግባብቷል። ኢትዮጵያን የማፍረስ ጊዜው አሁን ነው ብለውም ቆርጠው ተነስተዋል። በሁሉም ቦታ እድል አንስጣቸው፣ አሁን እየተፈረከረከ ነው። ለመወዳዳና የመጨረሻ ክፈውን ተስፋ ይገብር የመጨረሻና የመጨረሻ እንዲሆን ተስፋ አደርጋለሁ። ነትምስ ዘሎ ጥራሕ ዘይኮነ ዕድ ተረዲሃን አሁን ዓቀውን ከትርፍ ይ ዋና ኣብ ዕድ ንረባረብና ዓቀው ንትውድ ንዕድን የራግፉ እሱ ጋር ያሉትን ብቻ ሳይሆን ወደ ላይ ወጥቶም ከዚያ በላይ ትጥቅ ማስፈታት ይቻላል። ዋናው ስራችን ትጥቅ ላይ እንረባረብ። ትጥቅ በደንብ ይታጠቁ፣ የመንግስትን ትጥቅ ያስፈቱ። ዋና ስራችን እንገራል ትዕድ እንጠቀመል። ይህንን ዋና ስራችን እናድርግ፣ አሁን እድሉ እንጠቀምበት። ወያኔ በኦሮሞ ህዝብ ላይም ሆነ በኦነግ ላይ ምንድን ነው ያልሰራው ብሎ መጠየቁ ነው የሚቀለው ይመስለኛል። ምን ያልተሰራ ነገር የለም ለማለት ግፍ የሚባል በሙሉ ተሰርቷል። በድርጅቱ ላይም በህዝባችንም ላይ ግፍ ያልተሰራበት ብሔር ብሔረሰብ ይሁን ህዝብ በኢትዮጵያ ውስጥ የለም። የራሳቸውን ጨምሮ እንወክለዋለን የሚለውን ህዝብ ራሱ የትግራይ ህዝብ ከፍተኛ በደል ያደረሰበት ቡድን ነው። በትግሉ ላይ የተሰዉትን ጓዶቻችንን ተነስቶ ቢያዩ ይሄን ሁኔታ ምን እንደሚሉ ሪሊ መገመት ይቻላል። ይሄንን ትግሉን የመክዳት ነው። የኦሮሞን ህዝብ ቁስልም ቁስሉ ሳይድን ሌላ ቁስል መጨመር ይመስለኛል። የኦሮሞ ህዝብም ሆነ የሌሎች ብሔር ብሔረሰቦች ምን ያህል እንደተናደዱ በዚህ ሁኔታ ማየት ችያለሁ። ትናንትና በድንጋይ ወያንን መቀሌ ያስገባው ቄሮ ዛሬ ደግሞ ጠመንጃ አንስቷል። ይሄ ምንድን ነው? እዛው እሱ ሳይመጣ እዛው ሄደን እንጨርሰው የሚል ነው። ምክንያቱም ሞትን እዚህ ሊያመጡ ነው ወደ መሀል አገር። የስልክ ንግግራቸው እንደሚያስረዳው ሁለቱ የሽብር ቡድኖች
ጭፍራን ይዘው በፋጭ አድርገው ሀገር እንዴት እንደሚያተራምሱ መክረዋል። ጭፍራን ተአተናድ ሐርብ ድህሪ ዘለ ሁነታት ንሕና ናው ሁኑ ገፊናው ወጣጫን ለጣጫ ስለዘለ ወጣላይ ከዚያኛ ጭፍራ ከገባን በኋላ ተረጋግተን ወደዚያን ጀምራለን። ከዛም ወደ ሚሊያቅጣጫ ስለሆነ የሚሆነው ቀጣይ ግድ አሁን ከነሱ ጋር ተገናኝታችሁ በኋላ ሁኔታዎች በሙሉ ቀላል ይሆናሉ። አሁን ቀላል ነው የሚሆነው። ህወሓት በትግራይ በአማራና በአፋር ክልሎች እስከዚህ ደቂቃ ድረስ የንጹሃንን ህይወት እየነጠቀ ነው። ሸኔም በኦሮሚያ በአማራና በደቡብ ክልሎች ጥቃት እየሰነዘረ ሰው በቀየው ያለ ህይወቱን እየቀማ ነው። ይህ የነሱ ጦርነቱን በሁሉም ያገሪቱ ክፍል የማዳረስ ስልታቸው ነው። በቅራቸው መሰረት መዳረሻቸው ደግሞ አዲስ አበባ ነው። የግጭቶቹ መነሻ ከበስተጀርባ ያሉ ነገሮችን ሳያመዛዝኑ በደመነፍስ ይሄ ብሔር ይሄን ለማጥቃት ስለፈለገ ነው፣ ይሄ ይሄን ለማድረግ ስለፈለገ ነው የሚለውን ከፋፋይ ነገር መዋጋት አለባቸው። ለዚህ ቦታ መስጠት አይኖርባቸውም። ስለዚህ አንድነቱን ማጠናከር፣ ለግጭት መነሻ ከሚሆኑ ነገሮች ራሱን መጠበቅ፣ ግጭቶች እንኳን ቢፈጠሩ መነሻቸውን በደንብ መመዘን፣ አካባቢያቸውን መጠበቅ እና ሊያፋጃቸው የተነሳው ኃይል ምን እንደሆነ ለይቶ ማወቅ ይኖርባቸዋል። የሆነ ሃይማኖት ተከታይ ያጠቁና በሌላው ሃይማኖት ያለ ተከታይ ነው እርምጃ የወሰደው ብሎ ሃይማኖት ለማጋጨት ይጥራል። የሆነ ብሔር ላይ እርምጃ ይወስዱና አይ ኦሮሞ ውስጥ የሚኖር ከሆነ ብሔሩ ኦሮሞ ነው እርምጃ የወሰደብ ብሎ ኦሮሞና ኦሮሞ ውስጥ የሚኖረውን ብሔር ብሔረሰብ ለማጋጨት ይሞክራሉ። በሌላ አካባቢም እንደዛው ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ ኦሮሞ አለቀ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ አማራ አለቀ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህል ማሳካት። የኢትዮጵያ ህዝብ ንቃ፣ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለ ኖበል ታረቅ፣ ተስማማ፣ ስከን፣ ረጋበል፣ እንወያይ፣ ወንድም ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን ሶርሱ ነው ማወቅ አለብን። ሶርሱ አንድ ነው፣ ሁለቱንም የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቃል። አሁን የሽብር ቡድኖቹ ዓላማ ከመቼውም ጊዜ በላይ ግልጽ ሆኗል። እነሱ ያልመሯትን ኢትዮጵያ ለማፍረስ የማይመስሉት ጉድጓድ እንደሌለ ደጋግመው በቃልም በተግባርም አሳይተዋል። የኢትዮጵያ ህዝብ እርስ በርሱ እንዲጠራጠር በማድረግ የሚፈጠረው ቀውስ ደግሞ የዓላማቸው የማስፈጸሚያ ስልት ነው። አማራና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ሁለቱ ከተጋጩ ፍላጎታቸው ይሳካል። ሲዳማና ኦሮሞ ከተዋጉ ፍላጎታቸው ይሳካል። ሶማሌና ኦሮሞ ከተዋጋ ፍላጎታቸው ይሳካል። አፋርና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ስለዚህ ህዝብን ከህዝብ የማጋጨት ጉዳይ ነው። እዚህ አጣዬ ምናምን ሲፈጸሙ የነበሩ ጉዳዮች ህዝቡ ራሱ ፈጽሞታል ብዬ ለማመን አልችልምም፣ ህዝቡም አያደርገውም። እና ይህን አድርገው አጋጭቶ አገሪቷን በጥብጦ በኋላ በግልጽ የተናገሩት እናፈርሰዋለን ያሉትን የማፍረስ ነገር ለማፋጠን የወሰኑት ነው ብዬ ነው የማምነው። ወለጋ የተለያዩ አካባቢዎች አድርጓል። አሁን እንኳን በቅርቡ ያው ወለጋ ውስጥ የተደረገው የሚታወቅ ነው። በቅርቡ ወለጋ ውስጥ የተፈጠረው ጉዳይ ቤዚካሊ ሸኔና ቲፒኤልኤፍ በጋራ ያቀዱት ኢትዮጵያን የማፍረስ እንቅስቃሴ ነው። ይሄኛው ህወሓት በላይ በሰሜኑ በኩል መንጋውን አሰልፎ ከላይ ከመከላከያ ሰራዊት እና ከህዝቡ ጋር ከፍተኛ ጦርነት ያካሄደ ነው። ይሄኛው ደግሞ በወለጋ እና በተለያዩ አካባቢዎች የመንግስት ሀሳብ የህብረተሰብ ሀሳብ በተለያየ መልክ እንዲበተን እና በተረጋጋ መልክ ወደ ሰላማዊ ሁኔታ ህብረተሰቡ እንዳያስብ በህብረተሰብ ውስጥ ፍርሃት ለማንገስ እና በዋነኛነት አማራ አሁንም እየተጎዳ ነው እየተጠቀመ አይደለም እንዲባል አማራው ዴስፐሬት እንዲሆን
ለማድረግ ታልሞ የሚከናወን ነው። ይሄ በተለያየ መልክ አማራ ማህበረሰብ ላይ ከፍተኛ ጉዳት ደርሷል። ህወሓት በዋነኛነት ባለፉት አመታት የአማራ ስነ ልቦናን መስለብ ሞክሯል፣ ነገር ግን አልቻለም። አሁንም እያደረገ ያለው ወረራ በአማራ ክልሎች አካባቢ በተለይ በወሎ ላይ እየፈጸመ ያለው ግፍ የአማራን ህብረተሰብ ማህበራዊ ስነ ልቦና ማዳከም፣ ኢኮኖሚያዊ ስነ ልቦና ማዳከም ነው። የህወሓትና ሸኔ የጥፋት ጥምረት በአሸባሪ ቡድኖች አባላት ውስጥ እንኳ ልዩነትን ፈጥሯል። አረመኔያዊ ድርጊታቸውና የረከሰው ትብብራቸው የቡድኑ አባላትና አመራሮች ጭምር ጥለው እንዲወጡ አድርጓል። ቃሞቲ ዱራወሊን ቱሬ ጅዱ ከነኬሳ ዋኒ ኑቲረት ወለመሪያንን በክነ ያልተማከርንበትንና ያልተወያየንበትን ተወያይተንበታል በማለት እኛ ባላወቅነው መንገድ መግለጫዎችን ሲያወጡ ቆይተዋል። ከዛም ባለፈ ከዚህ ቀደም ስንታገለው ከነበረው የህወሓት ጁንታ ቡድን ጋር ጋብቻ መፈጸማቸው ከኛው ቅና ውጭ ነበር። ይሄ ከጁንታው ጋር መጣመር የህዝቡን ፍላጎት አለማወቅና መቀላቀል ይሆናል። ስለዚህ እኔ ደግሞ በዚህ አልስማማም በማለት ራሴን አግልያለሁ። ዋናክን ቶሊኒፍ ይስምካና ኢራካንካይ ዳቢ መታኮቲ ሙርቴሴ አክኖባው ሙርቴፈን እግዱባኒ ሞቱማኑ ሴኑ ጀልቀበ ከዚህ ቡድን ለመውጣት የወሰነው የመንግስት ኃይል ከጀርባ መግባት ሲጀምር ነው። መጀመሪያ የሸኔ ቡድን ሀብታችሁን ሲዘርፍ ከኖረው ኃይል ልንታደጋችሁ ነው የመጣ ነው ብለው ነበር ሲዋሹን የነበረው። አሁን የመንግስት ኃይል ሲመጣ ደግሞ ይህ ቡድን ሲነግረን የነበረው ሁሉ ነገር ውሸት መሆኑን አየን። ይህን ከሰማን በኋላ ሸኔ ውሸታም መሆኑን በተግባር አረጋገጥን። የምናየው ቡድኑ ሴት ሲደፍርና ሌሎች ተግባሮችን ሲፈጽም ነው። አከም የነዩን ላልኳን ኢሳይኑ አደውን ሻኔን እንኩ ልክ የነፍቀን ቢየበልንሱ ተው በእነጀና ወልመሪ አንኔት ይሚካናን ሀገር የሚያጠፋ ፖለቲካ መሆኑን ከተረዳን በኋላ ነው የተመለስነው። መጀመሪያ እዛ ከነበሩት ጓደኞቻችን ጋር ይህ ነገር ያሻግረናል ወይስ አይደለም፣ ያዋጣናል ወይስ አያዋጣንም የሚለውን ቁጭ ብለን ተነጋገርንበት። የደረስንበት ነገር ቢኖር መመለስ እንዳለብን ነበር። መጀመሪያም ነጻነታችንን አስከብሩልን ብለው ሲረዱን የነበሩት ቤተሰቦቻችንም ጭምር ተመለሱ የሚል ሐሳብ አመጡ። እናቶቻችንና አባቶቻችንም መክራቸው ተመለሱ የሚል ነበር። ይህ ዓላማም ትክክል አለመሆኑን ሲነግሩን ተመለስን። ለክሳ ካዩንኩን ካዩታቴ ሞትጀዳኒ ቢፈከናን ከረጋለቻ አካክ የቲ ወንቲ ያላን ቦሶኑ ቱራኒልን እንደኔ ጫካ ላሉ ጓደኞቼ የሚለው የህዝቡ ፍላጎት ምንድነው ብለው እንዲጠይቁና ከጁንታው ጋር የማበር ሁኔታ ፈጽሞ ይሄን ለማድረግ የሚያስችል ምንም ምክንያት እንደሌለ በመገንዘብ ወደ ሰላም እንዲመጡ ጠይቃለሁ። ወንቲ ወር ጁንታ ወሊን ንቀብሶ ይስሱ ጎንኩማ እንደንዳ ሀገር ኩንክ ምደል እናሁን ስባውን ተፈልጥ እንታይንታዊ ከምጠጉመና እሱ ምስወዳና ትዝ ተረፈ ቀሊል ዩ በጣም ቀሊል ዩ አጀሁ። አሁን እኛም እገዛችሁ እንፈልጋለን። ምን ምን እንደሚያስፈልገን አንተም ታውቃለህ። እሱን ከጨረስን በኋላ ሌላ በጣም ቀላል ነው። በአንድ ሆነን እንጨርሰዋለን። እሺ ተረድቻለሁ። ኢትዮጵያን ለማተራመስ የተደረገው የሁሉ እቅድ የሁሉ የጦር ዝግጅት ግን በጀግኖች የኢትዮጵያ ልጆች ከሽፏል። ነገም ይከሽፋል። የእርምጃዎቹ አወሳሰድ የታቀደ የተጠና ነው የሚሆነው። በዚህ መንገድ ነው መንግስት ሲንቀሳቀስ የነበረው። ቀጣይም በዚህ መሰረት ብቻ ነው የሚንቀሳቀሰው። የኢትዮጵያ መንግስት የኢትዮጵያውያንን የጋራ ጥቅም ማዕከል አድርጎ የሚሰራ ነው። የትግራይ ውስጥ ያሉ ወንድሞቻችንም ጥቅም፣ የትግራይ ውስጥ ያሉ እህቶቻችን፣ አባቶቻችን፣ እናቶቻችንም ጥቅም በመጠበቅ ነው የሚሰራው። ምክንያቱም እነሱም ተገደው ተቸግረው ነው። የእነሱንም ጥቅም በሚያረጋግጥ መንገድ ነው መንግስታችን እየሰራ ያለ። እነ የትግራይ ህዝብም በዚህ አጋጣሚ ራሱን በራሱ መከላከል አለበት፣ ዞር ብሎ መመልከት አለበት። የሚያልቁት የእሱ ልጆች ናቸው። ሁሉም ግን ይደርቃል። በቀጣይነት የሚቀጥል አይደለም።
የኢትዮጵያ ህዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን እናመጣባቸው ግዚያቶች ሩቅ አይደሉም።